ሻሎም ቅዱሳን፣ ዛሬ የምናየው የእግዚአብሔር ሐሳብ እግዚአብሔር በምን ይደሰታል የሚል ነው። ብዙ ጊዜ እግዚአብሔር ማስደሰት ስናስብ ብዙ ነገር እናስባለን። ከነዚህ መካከል አትሊስት ሶስት ነገር ልበል። አንዳንድ ሰው ምን ብሎ ያስባል? በጣም ጥሩ አስተሳሰብ ካለ ስለ አንድ ጉዳይ ኬዝ፣ ወይ ስለ ሰውም በጠቅላላ እግዚአብሔር በሱ ይደሰታል የሚል አስተሳሰብ አለው። አንዳንዱ አነጋገርህ በጣም ቅርጽ የያዘ ወይም በጣም እግዚአብሔር የሚያስደስት አነጋገር እንዲያው ከባህላችን አንጻር ስንነገር እግዚአብሔር ደስ የሚያሰኝ አነጋገር ነው ይሄ የምንለው አነጋገሮችም አሉን። ሌላው ደግሞ እግዚአብሔር የተባረከ ይሁን፣ በፍጹም ድርጊታችን በጣም መልካም ከሆነ ጥሩ ከሆነ እግዚአብሔር በሱ ይደሰታል የሚል እምነት ደግሞ አለን። እግዚአብሔር ግን ከሚገርማቸው ነገር ይሄ በቦታው እያለ የሚደሰትበት ነገር ጥሩ አድርጎ ተናግረዋል። እግዚአብሔር በምን ይደሰታል? ዕብራውያን 11 ቁጥር 6 ሲናገር መጽሐፍ ቅዱስ እግዚአብሔር ያለ እምነት አይደሰትም ይላል። ዕብራውያን 11 ደግሞ ከአንድ ካያችሁት ከመጨረሻ በእነዚህ እምነት አባቶች በተለይ ከአንድ እስከ አምስት በእምነታቸው ምክንያት በእምነቱ ተደሰተ ይለናል። ምን ነው ማመን ያለብን? እንዴት ነው እግዚአብሔር በእምነት የሚደሰተው? አንድ ጊዜ የእምነት አባቶች የሚባሉ በዛኔ ሃይማኖታውያን ተልከው ወደ ኢየሱስ መጡና እግዚአብሔርን ደስ ለማሰኝ ወይም የእግዚአብሔር ስራን ለመስራት ምን ማድረግ ይገባናል አሉ። ያው የነገርኳቸው ቃል ነው ወገኖች፣ ወንጌል ዮሐንስ 6 28 እና 29 በላከው በልጁ በኢየሱስ ማመን ብቻ ነው አላቸው። አባት የሚደሰትበት ማመን ብቻ ነው። አንድ ነገር ልበላቸው፣ እንዴት ነው ይሄ ነገሩ? ራሱ ወንጌል ዮሐንስ 6 ቁጥር 40 የእግዚአብሔር ፍቃድ ለማድረግ ምን ማድረግ አለብን ስሉት በልጁ ማመን ነው ያላቸው። አንድ ኳስ ተጫዋች አለ እንበል፣ ኳስ የሚጫወት በጣም ጥሩ የሚጫወት ልጅ አለ እንበል፣ አባቱም አለ። ልጁ የሚያደርግለት ቴክኒክና ታክቲክ፣ ልጁ የሚጫወትበት አይነት አጫዋወት ከተደሰት ካንጨበጨብክ፣ ደስ ካለ ከተቀበልከው አባት እንዴት ደስ አይለውም? እንደዚህ ነው ነገሩ። ኢየሱስ ስለኛ ተሰቅሎ ሞቶ ተነስቶ ያደረገው በሙሉና እየሰራው ስላክ ስናከብርለት አሜን ብለን ወደ ኢየሱስ ስንመጣ አባት ደስ ይለዋል። በልጁ ስናምን ባደረገው አባት ደስ የማይለው ነገር ልንገራችሁ፣ ልጁ ተሰቅሎ ሞቶ ተነስቶ ለእኛ ስል ያደረገው ነገር ወደ ጎን አስቀምጠን በገዛ ኃይላችን፣ በገዛ ጽድቃችን፣ በገዛ ቅድስናችን፣ በገዛ የኛ አለን የምንለው ጥበብ ከሰውም ከሰውም ተወዳድሮ እኔ ንጹህ ነኝ፣ እኔ ቅዱስ ነኝ፣ እኔ ደህና ነኝ ባነጋገር፣ ባስተሳሰብ፣ ባደራረግ የተለያየ ሃይማኖተኛ የሆነ ሰውነን መስተ ስንቀርበው በጣም ይጸየፋል፣ በጣም ይጸየፋል። ጢሞቴዎስ 64 ቁጥር 6 ይት እንኳንስ የሰው ኃጢአት ተውና የሰው ጽድቅ በሱ የተበከለ ጨርቅ ነው አለ። እንኳንስ የሰው ኃጢአት የሰው ጽድቅ ኢዮብ 25 ኢዮብ ከአንድ እስከ አምስት ይህ የተበከለ ኃጢአተኛ ሰውን ያላይም አለ እግዚአብሔር፣ ከዋክብት እንኳን እንከን አላቸው መላእክት እንኳን ይላል ኢዮብ 4 15 በእግዚአብሔር ፊት ፍጹማን ሊሆን አይችልም ይላል። አያችሁ አባት ልጁ ጋር ፎከስ እንደሚያደርግ፣ ልጁ ጋር በጣም እንደሚያይ፣ ልጁ ተሰቅሎ ሞቶ የተነስቶ ያደረገው ነገር መጨረሻ ሰለብሬት ስናደርግ ስንቀበለው ደስ እንደሚለው በእኛ ዓለም መጨረሻ በምትሰራው ዝሙት አይደለም የእሳት ባህር የምትጣለው። ዓለም መጨረሻ ባለው ስርቆት አይደለም ዓለም የምትጣለው። ዓለም መስቀል ላይ መመርገጡ አይደለም ሲኦል ላይ የምትገባው። ዓለም ሲኦል የምትገባው ኢየሱስ ተሰቅሎ ሞቶ ተነስቶ ያደረገው ነገር ሰለብሬት ስላላደረገች፣ ስላልተቀበለችው የልጁን ስራ፣ የልጁን ድካም፣ የልጁን ሞት፣ የልጁን ትንሣኤ ስላልተቀበለችው ወደ እሳት ባህር ይጥላታል። እንዴት ነው እግዚአብሔር የሚደሰተው ብለን ካሰብን እንዲህ ልበል፣ ጌታ የተቀበልክበት ጊዜ፣ ጌታ የተቀበልሽበት ሰዓት፣ ጌታ የተቀበልንበት ጊዜ ጀምሮ በእኛ ተደስተዋል። አይ በስራችን በአቅማችን በኃይላችን ባልክ ጊዜ ግን በፍጹም ሮሜ 3 23 ሁላቸው ወድቀዋል ኃጢአት ሰርተዋልና ስራችን ከተባለ ኃጢአት ነው። ሌላው ልንገራችሁ ቅዱሳን፣ እንዴት ነው እግዚአብሔር በእኛ የሚደሰተው? ምናምነውስ ምንድን ነው ካልን እግዚአብሔር በልጁ በኩል የገለጠልን ፍቅር አንደኛ ዮሐንስ 4:9 አንደኛ ዮሐንስ 4:16 ለእኛ ያለው ፍቅር፣ ልጁ ተሰቅሎ ሞቶ ተነስቶ ያደረገው ፍቅር እሷ እናቃታለን እናምናታለን ነው። በቃ እንደተወደድክ ባመንክ ጊዜ ክርስቶስን የተሰቀለበት የሞተበት የተነሳበት ምክንያት እግዚአብሔር አብ ላንተ ያለው ፍቅር ነው በዛ የገለጠው። የስ ብለ የልጁ ነገር ሰለብሬት ካደረግ የእሱ ፍቅርን በግምት እንዳስገባ እንደሚወድ በግምት አስገባ ስለሆነ ደስ ይለዋል። ዛሬ እርግጠኛ ሆኖ አባት በአንተ በአንቺ በእኔ ተደስተዋል። በስራው ግን በአንድ ሰው ብቻ ነው የተደሰተው። ማቴዎስ 17 ቁጥር 5 አላችሁ፣ ማቴዎስ 12ም አላችሁ። በተለይ ወንጌል ዮሐንስ 12 በይፋ ነው የተናገረው።
ፍቅር አፈቅረዋለሁ አከብረዋለሁ ያለው ለልጁ ብቻ ነው። እመኑት ብቻ ሳይሆን ለሱም ተባለ በስራው። ስለዚህ ዛሬ ምሽጣን ነገር ልበላችሁ፣ እናንተ በአብ ዘንድ ተወዳችኋል፣ እኔ ተወድጃለሁ። ደስ የሚለው ነገር እግዚአብሔር ጌታን የልጁን የኢየሱስ ክርስቶስ ስቅለትና ሞት ትንሣኤ ባከበርን በተቀበልነው ጊዜ ጀምሮ በእኛ ደስተኛ ነው። ክስ አይኑርህ፣ ፍርሃት አይኑርህ። በአንተ ደስተኛ ነው፣ በአንቺ ደስተኛ ነው፣ በእኔ ደስተኛ ነው። ተባረኩ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት። ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሶ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን ዩቱብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።